ከራምት አልፎ ሲቀድ መስከረም ሲጠባ በአዲስ አመት በአዲስ ተስፋ ዘመን በዘመን ሲተካ ዘመድ ከዘመዱ ሲጠያየቅ አገሩን የናፍቀው የወንዜው ልጅ ከወደ ባር ሲሰባሰብ እኛ ምሰሶ ተክለን ምሰሶ ሆነ ልናገለግለው ቀርበናል ፒላር ሪል ስቴት ማርኬቲንግ በሪል ስቴት ማርኬቲንግ ኮንሰልቲንግ ሰፊ ሙያ ክሎት እናውቀት እውቀት ላብ ስልናገለግለው ተዘጋጅተናል እንደ ፍላጎቶ መጠን በተመጣጣኝ ዋጋ ይዘን መጥተናል በመሀል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁ 155-217 ካሬ የተናጠል ካርታ ያላቸው በ50 በመቶ ቅድመ ክፍያ ሳራ ቤት ከካናዳ ኤምባሲ አጠገብ 80 በመቶ ግንባታቸው የተጠናቀቁ ከ65 ካሬ ጀምሮ በ10 በመቶ ቅድሚያ ክፍያ በሲኤምሲ መሪ አያት የመኖሪያ መንደር በመጠናቀቅ ላይ ና በግንባታ ላይ ያሉ የአዲስ ዓመት 50 በመቶ ቅናሽ የተደረገባቸው በካሬ ከ79 ጀምሮ ከ60 እስከ 150 ካሬ 4478 ብር ቅድ

እንኳን ለብርሃነ መስቀሉ በሰላም አደረሳችሁ መልካም ዜና ነው የእኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ አድርጉና የበለጠ ትርፋማ ይሁን ይለወታል በኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ ሂሳብ ከብር 1 ድ ሚሊዮን ሲቆጥቡ 15 በመቶ ወለድ ያገኛሉ ከብር አንድ ሚሊዮን እስከ ብር አምስት ሚሊዮን ሲቆጥቡ እያደገ የሚመጣ ላቅ ያለ ወለድ ያገኛሉ በልዩ ስምምነት ደግሞ ከብር አምስት ሚሊዮን በላይ ሲቆጥቡ ጠቀም ዳጎስ ያለ ወለድ ያገኛሉ ቀዳሜና ውድን ጨምሮ በሳምንት ሰባት ቀናት ከጠዋቱ ሁለት ሰዓት እስከ ምሽቱ ሁለት ሰዓት ድረስ ደንበኞቻችን እናገለግላለን አድራሻችን ቀበና ወደ ቤላ በሚወስዶ መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ነው የበለጠ መረጃ 0965061 ወይም 13 ይደውሉ የእኛ ማይክሮፋይናንስ አክሲዮን ማኅበር የእኛ ለሁሉም መልካም በዓል ይሁንለው ይህ ከአለምነህ እንስማ ፕሮግራማችን ነው ከአለምነህ እንስማ ሄዝቦላ ኢራንን ተኩሽ እንጂ አለ ኢራን ምን ለችአም ኢራን ምን አለች ሄዝቦላ አቃፊ ደጋፊው ኢራን ናት እና ለኢራን ጥያቄ አቅርበዋል። አሁን ከፍተኛ የተኩስ ጫና ውስጥ ነው ያለው ሄዝቦላ ስለዚህም ለኢራን በይፋ ጥያቄ ማቅረቡን በኋላ ላይ በስፋት እንመለስበታለን ለዚህ የሄዝቦላ ጥያቄ ገንቢ መላሽ እንዳላገኘ ነው አሁን ያሉት ሪፖርቶች የሚያሳዩት እና እሱ ላይ እንመጣበታለን በስፋት ለምንድነው ከዚህ ከሊባኖሱ የእስራኤል ድብደባ የህዝቦላን ይዞታዎች የማጥቃት እርምጃ ጋር ተያይዞ ቀላል ቁጥር የሌላቸው ኢትዮጵያውያን ሊባኖስ ውስጥ ተሰማርተው በተለያየ ሙያ ላይ እንዳሉ እናውቃለን በተለይ ደግሞ እህቶቻችን በሶቤት በመሳሰሉ ስራ ውስጥ አሉ እና ይፋ ስታቲስቲክስ የለውም ወይም ደግሞ ማግኘት አልቻልኩም ምን ያህል ኢትዮጵያያን አሉ እዛ የሚለውን እንደው በቁጥር ይሄን ያለው ማለት ባይቻል እጅግ በጣም በብዙ ሺህ የሚቆጠሩ ኢትዮጵያውያኖች አሉ በተለይ ሴት እህቶቻችን ማለት ይቻላል ስለዚህ አሁን ይህ አሁን የተባባሰው የእስራኤል ና የህዝቦላ ግጭት ኢትዮጵያውያኑን ስጋት ውስጥ የሚከት ነው አብሮ ስለዚህ እነሱን በተመለከተ ሁኔታቸው ምንድን ነው የሚለውን ከአራት ሰዓት ከሰዓታት በፊት በጣም ሊመሰግን ይገባል ለቢቢሲ አማርኛ ይህንን ሰርቷል ስለዚህ ለማንበብ ይፈቀድልኝ ቢቢሲ ካነጋገራቸው በቢሮት ከሚኖሩት ኢትዮጵያን መካከል አንዷ ትዝታናት ትዝታ ትባላለች በደቡባዊ ሊባኖስ ነው የምትኖረው የእስራኤል ጥቃት ግን እርሷ ከምትኖርበት ራቅ ያሉ አካባቢዎች ላይ እየደረሱ መሆኑን ትናገራለች የአየር ድብደባ ሲደርስ ድምፁ ፍንዳታው በአካባቢው እንደሚሰማና ከፍንዳታው ሀይል የተነሳ በሷም አካባቢ ያሉ ቤቶች እንደሚንቀጠቀጡ የገለጸችው በባህር ዳርቸው አካባቢ የሚኖሩ ለምሳሌ ሱራ አካባቢ መውጫተው ልጆቻቸውን ይዘው ባህር አካባቢ ያደሩ ኢትዮጵያን አሉ ብላለች ባህር አካባቢ ያደሩ ማለት ያው መገመት ትችላለ እና እንደዚህ ሰዎች ከጥቃቱ ለመሸሽም አሁን መንገዶች በጣም አስቸጋሪ መሆኑ ነው የምትናገረው እንደ እሷ ስትገልጽ ምናለች በጣም የገረመኝ ለወትሮ ሀያ ደቂቃ ይፈጅ የነበረው መንገድ አለች አሁን ከ8 16 ሰዓት ይወስዳል ሀያ ደቂቃው መንገድ ከ8 እስ የተሻለ ነው ግን ይችላል ነው አስፈላጊ ነው የሚሉት ያን ያል ነው የሚፈጀው እና ከግማሽ ሚሊዮን በላይ ህዝብ ነው የተፈናቀለው ሊባኖስ እሱ ብቻ እንዳ አሁን በሄዝቦላ እና በእስራኤል መካከል ቁርቋሶ የተጀመረው ኦክቶበር 8 ነው ሐማስ ጥቃት በፈጸመ በማግስቱ ማለት ነው እና ኦክቶበር 8 ነው ሄዝቦላ የተቀላቀለው ጥቃቱን የጥቃቱ ዓላማ እስራኤል ወደ ጋዛ እንዳትወረ ነበር የመጀመሪያው ለማድረግ ከዛ በኋላ ጋዛ ላይ ዘመተች ማለት ነው ጋዛ ላይ ከዘመተች በኋላ ደግሞ ተኩስ አቁም አድርጋ እንድትወጣ የሚል ነው በዛ ሂደት ውስጥ እዚህ ደርሰ የደረሰ ነው በዚህ በሁለቱ ቁርቋሶ መካከል ከእስራኤል ሰሜናዊ ግዛቶች አጎራባች ከተሞች ቁጥሩ በተለያየ ጊዜ ይቀያየራል ወይም ከ ሁለት ሺህ የማያንሱ እስራኤላውያን ተፈናግለዋል ቀያቸውን ሁሉ ቤታቸውን ለቀው መሀል እስራኤል የተለያዩ አንጻራዊ ሰላም ያለባቸው የእስራኤል ግዛቶች ውስጥ ያሉት እስሁን ድረስ አሁን እስራኤል ይህን ድብደባ የምታደርግበት ዋንኛው ምክንያት አንደኛ ተኩስ ማቆም አልቻለም ሄዝቦላ ላይ ይተኩሳል ሄዝቦላ የሚተኩስበት አላማ ጋዛ ላይ ተኩስ ማቆም እስኪደረግ ነው ጋዛ ላይ በምንም ሁኔታ ብቻ ተኩስ ከቆመ አቆም ነው አሁን እስራኤል ደግሞ እዚህ ላይ ተደራቢ ምናላት እነዚህ ዜጎቼ እንመልሳለሁ ወደ ነበሩበት ስመልስ ግን ትከሻቸው ላይ ሄዝቦላ አስቀምጫ አለም ሄዝቦላ ከደቡብ ሊባኖስ እንደወጣ የተደረሰው የተባበሩት መንግስታት የሰላም ስምምነት በሚጠይቀው መሰረት አጠቃላይ ድንበሩ አካባቢ በተባበሩት መንግስታት ኃይሎች እንትን ሆኖ ሄዝቦላ ግን 30 ኪሎ መራቅ አለበት እና ያንን ያ 30 ኪሎ ሜትር ርቀት ማለት በሰላም ስምምነት ነፃ መሬት ይሁን የተባለው ማለት ነው ላይ ወታደራዊ ፕሬሰንስ አይኖርም እና የንትን ምንድነው የተባበሩት መንግስታት ኃይልና በንትን ደግሞ የራሱ የሊባኖስ መንግስት ወታደሮች አሉ ቦላ 30 ኪሎ ሜትር መራቅ አለበት ተብሏል አሁን በብዛት አይነሳም ግን በአንድ ወቅት እንዳነበብኩት ሄዝቦላ ከዚህ ከእስራኤል ትከሻ ላይ ምክንያት የሚያደርገው የአንድ ሁለት አነስተኛ የድንበር ከተሞች በቤሩት በሊባኖስ ይዞት አስር መካተት ያለባቸውን በእስራኤል ተካተዋል የሚል እንትናለው እሱ አንድ ምክንያት አድርጎ ሲያቀ አሁን ግን ቶታ ስለዚህ አሁን እስራኤል ያለችው ምንድነው 30 ኪሎ ሜትር መራቅ አለበት ይህን ለማድረግ ብዙ ውይይቶች የተደርጓል በዲፕሎማቲክ መንገድ ማለት ነው አልተሳካም ስለዚህ አሁን የዚህ ጦርነት ዓላማ እስራኤል በእግረኛ ጦርነት መሀል ላይ የሚደረስ ነገር ከሌለ እግረኛ ውጊያም በማድረግ ሄዝቦላን የምትዋጋው ለዚህ ነው ማለት ነው በጦርነት ለማድረግ ማለት ነው ከዛ በኋላ ነው የማመጣው ነዋሪዎች እና ሳይገላመጡ ነው መኖር ያለባቸው እንደ ኦክቶበር ሰባት አይነት በጋዛ በኩል አሁን ተጎራብተው ነው የሚኖሩት ስለዚህ ድንበሩን ሸነቆሩ ገቡ ማለት ነው ገቡ ማለት ዜጋ አገኙ ማለት ነው ያንድ በሚል ነው እስራኤል ይህን ጦሎት እና በዚህ የተነሳ በዚህ በሊባኖስ በኩል ባለፉት 11 ወራት በነበረው ቁርቋሶ በሊባኖስ በኩል ከመቶ ሺህ ያላንደሱ ነዋሪዎች እንደዚሁ ቀያቸውን ለቀው ከድንበር አካባቢ ሄደዋል መጀመሪያ አሁን ደግሞ ደቡብ ሊባኖስ ቤካ ሸለቆና ሲዶን የችዋ ዳርቻ እነዚህ ላይ የሄዝቦላ የጦር ማከማቻ ስፍራዎች አሁን እስራኤል እየመታች ያለችው እንግዲህ ወደ ወደ 2300 መድረሱ ነው ኢላማው ዛሬም ድብደብ አለ እንግዲህ እስከ አትላንትና እንኳን የነበረን መረጃ ምንድን ነው ፐርሰንቱን ያህል እስራኤል አውድማለች የሚል ነው አለች የሚል ነው ይህንን ለታይምስ ስራኤል ያነጋገራቸው የወታደራዊ ምንጮች ወይም ብዙ ወድሟል ግን ይህን ያልም የተገለን አደለምን የሚሉት ግን የአድብደባ ግን ትላንት ቀጥሏል ዛሬም ቀጥሏል እና ይሄ ደግሞ እየተባባሰ እየፋመ በሁሉም ግንባር እየጋመ ነው የሚሄደው ብለው የእስራኤል የታማጆርሽም ሀሌቪ መናገራቸውን ታቃለ ትና ጀነራል ናቸው አሁን አምስት00 ተጨማሪ ሊባኖ ያን ናቸው አሁን የፈለሱት ማለት ነው በፊት መቶ ሺህ ህዝብ ተፈናቅሏል ከድንበር ላይ አሁን ደግሞ ዘልቀ ጠቅላላ ደቡብ ሊባኖስ የጦር ቀጠና ሆኗል የምትለው ማን ነው እስራኤል እስራኤል የምትከሰው የህዝቦ ላይ የውጊያ ስልት ህዝብ ውስጥ ነው ልክ በፊት ሐማስ ጋይን የነበረው ተመሳሳይ ማለት አሁን የተኩስ ፍልሚያውም ውጊያው ከህዝብ መኖሪያ ውስጥ ሆኖ ነው የሚተኩሱት ነው ስለዚህ የሄዝቦላን የመሳሪያ ክምችት ለማውደም በማደርገው ሄደማስጠንቀቂያ ሆም እንደቀጠለ ነው ሰልዩ አጣሩ በዙሪያችሁ በዙሪያችሁ አንዳንዶች በቤታችሁ ውስጥ ሌሎች ደግሞ በአቅራቢያችሁ የህዝቦ የጥይት ማከማቻ አለመኖሩን እያረጋግጣችሁን ትንበሉ ካለመትለ ልቀቁና ሂዱ እና ለቃችሁ ሂዱ የሚለው በዛ መሰረት ነው ህዝቡ እየለቀቀ ያለው ማለት ነው ስለዚህ እንትኑ ከፍተኛ ነው አሁን ከዚህ አንጻር የኛ የኢትዮጵያን ጉዳይን ጨርስ አስራስድስት ሰዓት ይፈጃል ያለችው የአዴቃ መንገድ እንግዲህ ኳን ኢማጂን ራፊክ ይሄ ዋናው መንገድ አይታል በቴሌቪዥን በምንም ታይዋለ እንዲህ መኪና መኪና እንዲገጥሙ የኤሊ ጉዞ ነው እያደረጉ እና የህይወት የነፍስ ጉዳይ ነው እና በመቶ ከመቶ በመቶ ሀምሳ አሁን እንግዲህ ቁጥር እየጨመረ ትምህርት ቤቶች ውስጥ ነው እያስገቧቸው ያሉት ተፈናቃዮች አዎ ትምህርት መናምን ሁሉ ቆሟል ያው በእስራኤልም በሰሜን በኩል ሀይፋ በተመሳሰሉት ማለት ትምህርት ቆመዋል እንደዛ ተደርጎ ነው ብዙዎቹ እንትን ያሉት የተለያየ ታሪክ ነው የሚናገሩት እና እስካሁን ድረስ ቢቢሲ የአማርኛ እንደነገረን ትንሽ ትን የሚለው በኢትዮጵያን በኩል እስካሁን በዚህ የሞተ ወይም የቆሰለ ስለመኖሩ ቢያንስ ዘገባ የለም የኛ ለኛ የሚባል የኢትዮጵያ በጎ አድራጎት ማህበር አለ እሱን ጠቅሶ ቢቢሲ እንደገለጸው ኢትዮጵያውያን በዚህ ጥቃት እንግዲህ 6ድ60 ሞተዋል እስካሁን 1835 ቆስለዋል በአብዛኛው ሊባኖስያን ናቸው የተወሰኑ ሶሪያውያን አሉ ከዚህ ውስጥ ኢትዮጵያ የሉም ነው ባለው እንትን ማለት ነው ትዝታ በማታቀው ሀገር ወዴት መሄድ እንዳለባት እርግጠኛ አደለች ይላል ቢቢሲ አነጋግሯት ነው የሰራው ከቤቴ ወጥቼ 16 ሰዓት ሙሉ መንገድ ላይ ምን እንደሚደርስብኝ በምን አውቃለሁ እዚህ ወኜ ፈጣሪ የሚያመጣውን መጠበቅ ይሻለኛል በማለት ቁጭላ ጣፍንቷን መጠባበቅ ነች የሊባኖስ እንግዲህ ከዚህ አንጻር በዛ የሚገኘው የኢትዮጵያ ቆንስላ ጽፈት ቤት አለ ቤሩት በማህበራዊ ድረገጹ ማስጠንቀቂያዎች ይሰጣል እንዲህ አድርጉ እንዲ ካለ አካባቢ የሚል ማስጠንቀቂያ ይሰጣል ነገር ግን በግቢ ውስጥ አይሰበስባቸውም ወይም ግቢ ውስጥ ለማስተናገድ እንደሚችል አልገለጸም ይሄ አሁን የእኛ ለኛ ኢትዮጵያውያን በጎ ላጊ ድርጅት አለ ብያለሁ የእሱ ምክትል ዲሬክተር የሆነችው እኑ ብሎን ያቀርበው አንዳንድ ጋዜጠኞች ያው ስም ይቀይራሉ ወይም የራሷ መነሻ ስማ ነው ትናንት ሰኞ አለች ትናንት ሰኞ ትናንት ማለት ያነጋግራት ማክሰኞ ነው ማለት ነው ትናንት ሰኞ ለምሳሌ ዳሀየክ የሚባል አካባቢ ወደ እኛ የመጡ ኢትዮጵያን አሉ አለች እዛ ወደ ቤሩት መሀል እዚያ አካባቢ ይመታል ተመናላል እና መሄጃ የለኝም ከዚህ አካባቢን የመጣዋት ብላ እኛ ጋር አንድ ኢትዮጵያ የትመታ እንደነበርና ከኢትዮጵያ ቆንስላ ጋር መነጋገሯን ገልጻለች ብላለች ስለ አንድ ኢትዮጵያት ማለት ነው ይሄ ዳ የሚባለው አካባቢ እስራኤል ለአምስት ጊዜ የመታችው ቦታ ነው ዳ ፏድ ሽኩር የተገደልበት ነው የስትሮንግል የሚልት የሄዝቦላ ቀንያ ዋንኞቹ እሱ እዛነ የተመታው አኪል እዛነ የተገደለው ትናንትና ደግሞ የስሙን በኋላ ጠቅሳለ በዚህ ፕሮግራም የሄዝቦላ የሮኬት ክፍለ ጦር ኃላፊ የሮኬትና የሚሳይሎች ኃላፊ ነው እና ቦላ ውስጥ ትልቁ የሚሳይል ቴክኖሎጂ ራስ ነው እና እሱንም ትናንት ገለለች እስራኤል የተነጣጥ ታርጌት የሚባለው ይሄ ነው አሁን ግን እንደነገርኩ ቶታሊ ሚስጥር የሚይዝበት መንገድ አላገኝም ህዝቦላ ስለዚህ በጣም በጣም ቁልፍ ቁልፍ አሁን ከሰማኒዎቹ ጀምሮ የህዝቦላ ባ ብዙ ቦላ ውስጥ ጥርሱን የነቀለ እንትን ነው ከነና ስራራ ጋር ሁሉ በጣም ቅርብ የሆነ ከከፍተኛ ወታደራዊ አይነቶች ጋር ቤተኛ የሆነ እንዴ ነው ከህዝቦላ ጉምቱ ሰዎች አንዱ ነው እና ይህ ሰው ጭንቅላቱ ለሄዝቦላ የሚሳይል ቴክኖሎጂ እድገት ማዕከል ነው ብለው ነው የገለጹት እና ይህንን ሰው ነው ትናንት የገደለች ሰው ያ ትልቁ ሄዝቦላ ላይ የደረሰው የኮሚኒኬሽን ብሪች መጣስ ትልቁ የጦርነቱ አሁን ሄዝቦላ በታሪኩ በዚህ መጠን ተመቶ አያቅም ገብተል እንዲባል ያስቻለ ዋነኛው ነገር ነው ዋናው ምንድነው ሚስጥር የለውም ሚስጥር የለውም በሙሉ በአብዛኛው አሁን የትኛውን ሚኒስትር እንደሚቆጣጠር እንኳ አያውቅም? አየ እንጂ እነዚህ እነዚህን መሪዎች ካልጠበት የእነዚህ መሪዎች እንቅስቃሴ ህቡ ካልሆነ እንዴት አድርገ ነው የምትመራው በጣም በጣም ቁልፍ ቁልፍ የሆነ ሰዎች ኦልሞስት ዴሊ ነው እየተገደሉ ያሉት ከዚህ በ 11 ራቱ ጀምሮ ማለት ነው ቁልፍ ቁልፍ መሪዎች እየተገደሉበት ነው ያሉት አሁን ዘኦን ኮስችን ምንድነው ሚስጥሩ ባለፈው ምን እናንተ አንስተናል ተሳቱ የሚል ነገር እንኳ አንሰማም ናስራላ ተሳት ወይ ተሳት ወይም እንዲሚል ነገር የለም የት ያሉት ናስራላ የሚል ጥያቄ ታነሳለ ል በፖለቲካ ውስጥ ዚ ለምሳሌ ትልቁ በሄዝቦላ አወቃቀር ውስጥ አስኳሉ የጂሃድ ካውንስል ነው አሁን እንደዚህ እየሞቱ ያሉት የጂሃድ ካውንስል አባል የሆኑት ናቸው አሁን ሴፍ የሆነ ሰው እስካሁን ድረስ ጥቃት ያልተነጣጠረበት ወይም ከጥቃት አመለጠ ያልሰማ ነው ብቻ ነው ይሄ ነው እንጂ ቁልፍ ቁልፍ ሰዎች የሞቱና በአብዛኛው እነዚህ ቁልፍ ቁልፍ የሄዝቦላ ሰዎች የተገደሉት ት ነው እዚህ እነ ትዝታ አሁን ይሄ ነው የሚባል ቦታ ነው የቤሩት መዳረሻ ከተማ ነው ኢብራሂም ሲል የሚባለው የዚሁ ውስጥ የተገደለ ማለት ነው የህዝቦላ የሮኬት ና የሚሳይል ክፍለጦር ዘብሬኖፍ የሄዝቦላ የሚሳይል እና የሮኬት ስሪት ቁጥጥር ስምሪት ኤቭሪቲንግ የዛ ክፍለጦር ጦር ናት ነው እና እሱ እዛ ነው የተገደለው እና እሱ ለማለት ነው የኢትዮጵያ ቆንሰላ ጽህፈት ቤት ትንወክለው እየሰሩ እንደሆነ የተናገሩ አንድ ባለስልጣንን ቢቢሲ አማርኛ አነጋግሯቸው ነበር ምንድን ነው እያደረጋቸው ያላችሁትና እዚ ያሉ ወገኖቻችን በተለይ በጥቃት ውስጥ በዚህ በአደጋ ውስጥ ላሉት ቆንስላ ጽፈት ቤቱ ምን እያደረገ ነው እንግዲህ ተቀብሎ ከማስተናገድ አኳያ ያቀረበላቸው ጥያቄ የውጭ ጉዳይ ሚኒስቴርን አነጋግሮ የሚል ነው ስለዚህ ተስፋ አርጋለ ኢትዮጵያ ውጭ ጉዳይ ሚኒስቴር ማብራሪያ ይሰጣል ይሰጣል ሁኔታዎችንም በጠሞና እየተከታተለ መሆኑን አውቃለሁ። እንዲህ አይነት ነገር ሲመጣ እዛ በሊባኖስ የሚገኙ ወገኖቻችን እህቶቻችን ትልቅ የኢኮኖሚ ከራሳቸው ህይወት ባሻገር እዚህ ወደኋላ ሀገራቸውን እነሱ ቁጥራቸው አስር ሺህ ቢሆን በመቶ ሺዎች የሚቆጠሩ ሰዎችን የሚያኖሩ ናቸው እና በጣም እርግጠኛ ነኝ ኤምባሲን ቆንስለ ጽፈት ቤቱም እስካሁን ድረስ መረጃ በመስጠት ራሳቸውን ከአደጋው አካባቢ ያሉ ሰዎች ራሳቸውን እንዲከልሉ አካባቢያቸውን ለቀው እንዲወጡ በማህበሪያ ሚዲያው ጠቃሚ ምክር ሲያስተላልፍ ቆይቷል ግን ደግሞ አሁን የቱጋ ኢንፋክት ትዝታ እንዳለችው የተወሰኑ ደግሞ በዚህ በነከሌ ባልልም በትምህርት ቤቶች እያስባሰባቸው አይደለም የተወሰኑ የገቡ ኢትዮጵያን አሉ ብላለች ከዚህ አንጻር የውጭ ጉዳይ ሚኒስቴር የሆነ ቸሮሬ ያሰማናል ብዬ አስባለሁ የራሳችን እንቅስቃሴዎች ሊኖር ይችላሉ በእርግጥ ብዙ ሀገሮች አሁን እዚህ ውስጥ እየገቡ አይደሉም እንግሊዝ ባይዘወይ እንትን ቆጵሮስ ሰባት መቶ ወታደር አስገብታለች ዜጎቿን ከሊባኖስ የማውጣቱን ሂደት እንትልማል ምክንያቱም ነገሮች በዚህ ከቀጠሉ የአየር ድብደባው ብቻ በቂ ሊሆን ስለሚችል የእስራኤል እንትኖች አሁን ድንበር ላይ እንትን አሉ እና በማንኛውም ሰዓት የእግረኛ ዘመቻ ሊከተል ይችላል ያ ደግሞ ውጊያ የሚካሄደው እንደነገርኩ ጦፍ ሜዳ ምናምን ላይ ያለው ቤት ለቤት መግባት ያለብ የሚሆነው ከዚህ አንጻር ዜጎች ከቤሩት ለቃው እንዲወጡ እየተነገረ ነው ግን እዛም ላይ ይችል ይሆናል ምክንያቱም አለም አሁን በዚህ ጉዳይ ላይ በጣም ኮንሰርንር ነው ዘን ሊት እግዲህ ሁን የሚደርጉ ዲፕሎማሲዊ እጥረቶች ህዝ ቦላ ተኩስ ላይ ነቅሎ ለመሄድ መስማማት ነው እነዚህ ሁኔታዎች የሚመጡ ከሆነ ውጊያው ላካሄድ ይችላል ስለዚ አሁን ለጊዜው የሚታወቅ ነገር የለም እና ኢትዮጵያኖችን በተመለከተ ያለ ሁኔታ ይሄ ነው ትዝታ ባለችበት ቦታ ሆና ነው ያለችው እና ብዙ ሰው እንደወጣ እና የትም ሄድ ያለኝ በሚል በዛ ውስጥ እንደምትገኝ ተቀምጧል የኢትዮጵያ ቆን እንደሱም እንደሱን ተቀብሎ የማስተናገዱን ጉዳይ በተመለከተ የኢትዮጵያ ውጭ ጉዳይ ሚኒስትር አነጋግሮ ብሏቸዋል ቢቢሲዎችን እኛም በተመለከተ ሁኔታው በዚህ ደረጃ ነው ያለው እግዚአብሔር መስከን እስካሁን ባለው የሞተ የቆሰለ ኢትዮጵያው የለም እንኳን ለብርሃነ መስቀሉ በሰላም አደረሳችሁ መልካም ዜና ነው የእኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ አድርጉና የበለጠ ትርፋማ ይሁን ይለወታል በኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ ሂሳብ ከብር 1ድ00 ከብር 1 ሚሊዮን ሲቆጥቡ 15 በመቶ ወለድ ያገኛሉ ከብር አንድ ሚሊዮን እስከ ብር አምስት ሚሊዮን ሲቆጥቡ እያደገ የሚመጣ ላቅ ያለ ወለድ ያገኛሉ በልዩ ስምምነት ደግሞ ከብር አምስት ሚሊዮን በላይ ሲቆጥቡ ጠቀም ዳጎስ ያለ ወለድ ያገኛሉ ቅዳሜና ውድን ጨምሮ በሳምንት ሰባት ቀናት ከጠዋቱ ሁለት ሰዓት እስከ ምሽቱ ሁለት ሰዓት ድረስ ደንበኞቻችን እናገለግላለን አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ነው የበለጠ መረጃ 0965061 ወይም 13 ይደውሉ የእኛ ማይክሮፋይናንስ አክሲዮን ማኅበር የእኛ ለሁሉም መልካም በዓል ይሁንሎ ግን አለም እንግዲህ ጦርነት እጅግ በጣም አስከፊ ነው እና አንዲት ልጅ ለእኔ ነገረችኝ ልንገርህና ወደሚቀጥለው ጥያቄ ልሄድ ይሄ ጦርነቱ በሚካሄድባቸው ቦታዎች ላይ የጦርነቱ ሀይል ያንን ያህል ግምት አልሰጠችውም ከዛ በፊት ጦርነት ምን እንደሆነ አይታ ስለማታቅ ማለት ነው እና እሷ የሆነ መኖሪያ ቤት ውስጥ ነበረች እና የተተኮሰው ሚሳኤል አንዱ ቤት ላይ ሲያርፍ መሬት ነው የሚናወጠው ምድር ራሱ የሚንቀጠቀጠው እና ፎቆቹ እንዳለ ነው የሚረግፉት ልክ ያንን ስታይ ግን ልክ ከእንቅልፍ እንደመባነን ነው ያደረጋት እና ከዛ አካባቢ ለመውጣት አቅሟ የሚፈቅደውን ሁሉ በመጠቀም ነው ሲደርስን ያወቀችው የጦርነቱ ሀይልና ክፋት የገባት ምቱን ካየች በኋላ ነው እና ኢትዮጵያኖች ብዙ ጊዜ በእንደዛ አይነት ደረጃ ያለ ጦርነት አይተው ስለማያውቁ በአብዛኛውዲስ አበባ ከባድ መጠየቅ የምፈልገው ምንድን ነው እስራኤል ለአንዴና ለመጨረሻ ጊዜ ህዝቦቿን ሰላማዊ በሆነ መንገድ እንዲኖሩ ለማድረግ የምትሄድባቸው መንገዶች አሁን መስመር እየሰሩ ያሉ ይመስላሉ ለምሳሌ ከሀማስ ጋር የነበረው ጦርነት እጅግ በጣም ከባድ ነበረ ያንን ከባድ ጦርነት እስራኤል ወይም ቤንጃሚን ኔትንያሁ የታገቱትን አስፈታልን እንደዚህ ከባድ ጥያቄዎች ነበሩ እነዛን ጥያቄዎች በሙሉ አልፈው ከሀማስ ጋር የነበረውን ጦርነት አሁን ስንመለከተው በጣም እየቀዘቀዘ ነው የመጣው ወደ የመንም ስንሄድ ልክ እንደዛው ማለት ነው አሁን ደግሞ ወደዚህ ወደ ሂዝቦላ ላይ እየተመጣ ነው ይሄ አሁን ከሄዝቦላ ጋር ያለው ነገር መጀመሪያ በነበረበት አይደለም እሳቱ አሁን ሁኔታዎቹ የሄዝቦላ አቅም በመጀመሪያ በምንጠብቀው ነገር አይደለም ይሄ ነገር መጀመሪያ ሲገመት ወደ ነበረው ወደ እስራኤልና ኢራን ጦርነት በመቀጣይነት ይሄዳል ብለ ትገምታለህ ያው እኛ እንግዲህ እንደ ፕሮግራም የምናገኛቸው የተለያዩ መረጃዎች አሉ እንደ ማንኛውም ሰው ማለት ነው ግን ከምታገኛቸው መረጃዎች ደግሞ አንተ የሚመስልና ይሄኛው የሚያስኬድ ይመስላ ብለን የምትይዘው አለ እና ከዚህ አንጻር ከዚህ አሁን የተባበሩት መንግስት አጠቅላላ ጉባኤም ንግግር የተለያዩ መሪዎች የውጭ ጉዳይ ሚኒስትሮች ንግግር እያቀረቡ ነው አመታዊ የታወቀ እንትን ነው እና ብዙዎቹ ድምፃቸውን እያሰሙ ነው ይሄ ጦርነት ባለበት ሁኔታ እንዲገታ ወደ ልየለት ሪጂናል ክልላዊ ጦርነት እንዳይገባ ማለት ነው እና በሌላ አነጋገር ክልላዊ ጦርነት እንዳይገባ ማለት ኢራን እንዳትገባበት ማለት ነው ኢራን ጦርነት ውስጥ የምትገባ ከሆነ ቅድም ያልካቸው አሁን ሄዝቦላ እየመታበት እየደርስበት ያለው ምት ከአይቲንክ የህሉና ጥያቄ ውስጥ ነው ያለው እና በመካከለኛው ምስራቅ ውስጥ የሚገኝ መንግስታዊ ያልሆነ ኃያል አርሚ የሚያስብሉት የሚሲያል ክምችቶቹ የሞርታር ክምችቶቹ አልባ ክምችቶቹ የአጭር የረጅም ርቀት መቺ ፕሪሲሽን ሚሲያል ጋር እነዚህ ነገሮች አሁን ባላቋረጠ ሁኔታ እየጋዩ ነው ያሉት እና እነዚህ ነገሮች ደግሞ በዚህ መጠን የመጋየቱ ሁኔታ ደግሞ የእስራኤል ለከፋ ውጊያ ዝግጆ ነው መገኘት በ2006 ለ34 ቀን በተዋጉበት ውጊያ እንኳ ይህን ያህል ገፍታ ሌለችም ነበር ለምሳሌ ያክል ዝም ብለ ኳ ለምትመታቸው ትናንት እኮ እነዚህን መሪዎች ምናልባት መፈለግና ማደን መምታት አቅቶ ብቻ ላይሆን ይችላል ነገር ግን እነዚህ የፍንዳታ ነጥቦች ናቸው ስለዚህ ድንበር ላይ ያለው በእስራኤልና በሄዝቦላ መካከል ያለውን ነገር ነካክቶ የሚነሳውን ግጭት መጠን ገምተ ከዚህ አይነፍ ብለ የምትታተው ነገር ነው ዞሮ ዞሮ የእስራኤል ያለፉት ሀ ዓመታት ታሪክ ሀ ዓመት ማለት ይችላለ ታሪክ የቤንያሚን ኔታንያሁ ታሪክ ስለዚህ ቤንያሚን ኔታንያሁ ከዚህ በፊት በ34 ቀናቱ ጦርነት ሆነ በመሳሰሉት ነገሮችን የመቆጣጠር ነው እንጂ አልፎ ተርፎ ወይ እነሱ የሚል አቋም ይዘው አልተዋጉ እና በአንጻራዊነት የህዝባቸውን ሰላም አስጠብቆ በዛ በኩል ያለው ነገር ኮርኮም ተኮረኳክበው የሚቆም ነበረ ያሁኑ ግን አይነቱ የተለየ ሆና አይ አሁን ሄዝቦላ እንዲህ አይነት ጥቃቶችን ሊያስብ ይችላሉ ከዚህ በፊት በዜና ላይ በተደጋጋሚ ገልጸናል አያስበውም ሄዝቦላ በምን ሀይል ልንመታው እንደምንችል አስብም የሚል መግለጫ ነበር አለም እና እውነቱንም ለመናገር አላስበውም በጣም ከባድ አላስበውም ወይም ደግሞ ያው የተለመደ ልምድ አለ ኤክስፒሪንስ እነዛን ነገሮች ነው ኢንተንስቲ የድብደባው እንትን ሊከፋ ሊጨምር ይችላል እንጂ በሚል የአይነት ለውጥ ግን ይኖራል ብሎ አላስብም ለምሳሌ ቢፐሩ በእጃችን ላይ ይፈረዳል ቢፐራችን ወደ ፈንጅ ይቀየራል ብሎ አላስብም በዚህ ደረጃ የኮሚኒኬሽን አውታራችን አጠቃላይ ሚኒስትራችን እንደ ባቂላ ፍጮ ተዘግዝኮ ሁሉ ነገር በእስራኤል ተላልፎ ይሰጣል ብሎ አላሰበም ወኪቶክ ይፈነዳል ብሎ አላሰበም በዚህም መረጃ የተነሳ አዛዦቻችንን የደህንነት ስቦች ኤብሪቲ የምንደብቅበት ቦታ እናጣለን ብሎ አላስብም እነዚህ በአርባ ዓመት ህልውና ውስጥ ደርሰውበት የማያውቁ ናቸው ያንገዳግዱት ናቸው ገብተዋል ተንገዳግዶ መቆም አለ በተንገዳግድ ተንገዳግዶ መውደቅ አለ እዚህ ውስጥ ነው ያለው ያለበት የመንገዳገድ ደረጃ ነው ቀጥታ አሁን ለኢራን ጥያቄ ያቀረበ ማለት ነው ጆይን ዘ ፋይት ብሎ ማለት ከአቅሙ በላይ ስለሆነበት በዚህ ሰዓት አሁን በሙሉ ሀይሏ እየወረደችበት ነው እስራኤል ገብቷ ስለዚህ አንድ ነገር አድርግ እንጂ ከዚህ እንደዚህ ነው እውነቱ ገብቷል ይህን ጥያቄ አንዳንድ ስማቸውን ያልገለጹ ዲፕሎማቶች የእስራኤል ባለስልጣኖች አክሲዮም የሚባል የሚዲያን የገለጸው እና በጣም ብዙ ታላላቅ ሚኒስትሮችን የሚገልጽ ነው ይህ ሚዲያ እና ለኢራን ይህን ጥያቄ አቅርበዋል እና ያቀረበው አሁን ንትና ማ የእስማኤል ሃኒን ሞት አሁን ተበቀ አሁን እርምጃ ስ የሚል ነው እና ኢራን መልስ ሰታለች ኢራን የሰጠችው መልስ አሁን ፕሬዚደንቴ ኒውዮርክ ነው የሚገኙት እና ይህን ለማድረግ የምችልበት ጊዜ አይደለም ብላለች ራ እንግዲህ አሁን እሳቸው ትናንትና ነው ንግግር ያደረጉት በተባበሩት መንግስታት ድርጅት። ማሱድ ፔዜሽኪያን ይባላሉ የኢራን ፕሬዚደንት ንግግር አድርገዋል እንግዲህ ወይ ዛሬ ወይ ነገ ይመለሳሉ ወደ ኢራን ተመለሰ ይገባሉ ከዛ በኋላ ኢራን የእስማኤል ሃኒየን ግድያ ሳትበቀሉ እስካሁን አለ እና ሄዝቦላ አሁን ይህንን ውጥራት ላይ ያለውን ውርጅብኝ ከላዩ ላይ ለማስነሳት እስራኤልን ለመወጠር እንደ ህዝቦላ ሳስበው ትክክለኛ ጥያቄ ነው ኢራን መቀላቀል አለባት ይሄንን ቢያንስ ይሄንን የእስማኤላንን አሁን ነው መውሰድ ያለብሽ የሚል ነው ለምሳሌ አንድ ላይ አሁን እስራኤል ማነች ኢራን ፍልሚያ ውስጥ ብትገባ ከእስራኤል ጋር ህዝቦላ ትልቅ አቅም ይሆን ነበራል በዛ በኩል መወጠር ይችላል ለምን አሁን እኮ ያሉትን ሚሳይሎች መተኮስ ለመተኮስ የማይችልበት ሁኔታ ነው የተፈጥረው ለምሳሌ እስካሁን ሶስት መቶ ሚሳይል ነው የተኮሰ በዚህ ደረጃ ተመቶ አቅም ዝቦላ አሁን አንድ የመጣበት ነገር ለመተኮስ ሲዘጋጅ ሲያደርግ ያቀባበላቸውን የመምታት ነው ፕሬምፕቲቭ በቋሚነት አለ መተኮስ እንዳይችል ማለት ነው ስለዚህ መተኮስ ከሚችለው ውስጥ የቻለውን ብቻ ነው የሚተኩሰው ሪስክ እየወሰዱ ማለት ነው ስለዚህ ሶስት መቶም ቀላል አይደለም ለምሳሌ ከአደጋ ተጠንቀቁ ዋይዋይታ የማይሰማበት የእስራኤል ከተማ ሁን የለም ቴላቪ ሃይፋ የተለያዩ ከተሞች ላይ ይሰማል አንዳንድ የተመቱ ህንፃዎች አሉ ሰው ሞተም እንጂ የቆሰሉ ሰዎች አሉ በፈነ በምናምን ግን በዛው መጠን ትሩቹ የማክሸፍ እንደገና ደግሞ አውላላ ሚዲያ ላይ የሞደግ እንደዚህ ነገሮች አሉ እስካሁን ግን አሁን ቢያንስ ባለፉት ሁለት ቀናት በዚህ በዚህ ጥቃት ይሞት ሳይል አሁን ለምሳሌ በዛ በኩል ኢራን ጦርነቱ ኢራን ለምሳሌ ሄዝቦላ እንደፈለገው እስማኤል ሃኒ ለመበቀል ማለት ነው እርምጃ በተወስድለት በዚህ ሰዓት ላይ ከዚህ በፊት እንዳደረገችው 300ን በለው 500 ሚሳይል ዋቴቨር ብታደርግ እዚ ጫናው ይቀልለታል እና ሌላ ቀን ለመዋጋት ይተርፋል ማለት ነው ግን አሁን ባለው ሁኔታ ኢራን ይህንን ታደርጋለች ወይ ነው ብለ የምታስበው ምክንያቱም አሁን አዲስ የወጣው የእስራኤል ፖሊሲ አሁን የገለጹት በፊት ለምሳሌ ኢራን በቤሩት በሶሪያ በደማስቆ የኢራን ቆንስላ ጽፈት ያወደምና አንድ ቶፕ ጄኔራልን የገደለውን የእስራኤልን ጥቃት ለመበቀል አውጃ ነው ያደረገችው በዚህ ቀን አደረጋለሁ በዚህ ቀን ይደረጋል ብላ ነው ያንን ያደረገችው ስለዚህ በዛ ነውት የነበረው ምንድነው በእስራኤል በኩል የነበረው ዝግጅት ከሌሎች አጋር ሀገሮች ጋር ሆኖ የሚተኩሱትን ማክሸፍ ላይ ነበር አሁን ግን ያ ፖሊሲ ተቀይሯል ለምሳሌ ኢራን አንደኛ ኢራን እስራኤል ጥቃት ብትወስድ እስራኤል አፀፌታ ትወስዳለች በይፋ ሰው አጸፌቷ ምን ይሆናል ሁለቱ ሀገሮች ናቸው የሚያውቁት ኢራን ለምሳሌ እርምጃውን ብትወስድ ምን አይነት እርምጃ ትወስዳለች ሁለቱ ሀገሮች ናቸው የሚያውቁት አንዱ ነው አሁን ኢራን የምትወስደው የበቀል እርምጃ ካለ ያንን የበቀል እርምጃ ደግሞ የሚበቀል የእስራኤል ይፋ ጥቃት ይኖራል የባለፈው ጥቃት ላይ ያልነበረም ምክንያቱም አሜሪካ ትልቅ የአጋጅነት ሚና ትጫውታለች አሜሪካ ያደረገችው ምንድነው ያሉትን ሀይሎች አስተባብራ አንድም በአጠቃላይ ቤዚካ ምንም ያደረሰው ጉዳት የሚያውሏ ተተኩሶ ማለት ነው አንዲት የቆሰለች ልጅ እሷም ታክማድናለች ነገር ግን ይሄ ስለሆነ ይህንን ሁሉ መከላከል እስራኤል አየር ክልል እንዳይገባ ማድረግ ስለቻለን ይህን እንደ ድል ቆጥረው እለፉ ነበር ለኔታ ነው የቀረበው ጥያቄ ሌሎች ብዙ ነገር ያላቸውም ነገሮች ቢኖሩ ያው የጠቀስ ናቸው የማን መጎናፀፊያ ሳል የሳኦል መጎናፀፊያ ዳዊት ቆርጦ የሚል አይነት በእስራኤል በኩል የተወሰደ ህቡ የበቀል እርምጃ እንዳለ ቢታወቅም ከዛ ውጭ የሆነ ነገር አልነበረም አሁን ግን ኢራን ለምትወስደው ማንኛውም ጥቃት የእስራኤል ምላሽ አለ ምላሹ ምን አይነት ነው የእስራኤል የጦር ካቢኔ የሚወስ ነው ኔታንያው ናቸው የሚወስኑት ስለዚህ አሁን ኢራን እንዲህ አይነት እርምጃዎች የምትወስድ ከሆነ ከእስራኤል ጋር የለየለት ፍልሚያ ለመግባት ቆርጣ ነው የሚሆነው አንዱ ነው ሁለተኛው ነገር ደግሞ ኢራን የማጥቃት የበቀል እርምጃ ለመውሰድ ዝግጅት ማድረግ መጀመሯን እስራኤል ካወቀች ያንን እርምጃ እንዳትወስድ ለማድረግ ፕሬምፕቲቭ ስትራይክ እንወስዳለን የሚል ነገር አለ ስለዚህ አሁን ባለ ሁኔታ ኢራንን የበቀል እርምጃ ውሰጂ ብሎ መጠየቅ ጦርነቱ እንዳለ ይፈንደ ይበቃ ይጋጋምና ያበቅ ይፈንዳለት ነው ህዝቦላ እንደዚህ አይነት ጥያቄ ነው ያቀረበው ስለዚህ ለጊዜው ኢራን የመለሰችው መልስ ፕሬዚደንቴ ሀገር ውስጥ የሉም የሚል ነው ስለዚህ ሁኔታ እንዳለ ነው ፕሬዚደንቱ ሀገር ከገቡ በኋላ የሚሆነው እናያለን ማለት ነው ፕሬዚደንት ማሱድ ፔዚሽኪያን ንግግር አድርገዋል ምንድን ያሉት ይህ የእስራኤል አሸባሪነት ምላሽ ሳያገኝ አይታለፍም ብለዋል ይህ የእስራኤል አሸባሪነት ይቀጣል ብለዋል ከዛ ቀደም ሲል ደግሞ ከተባበሩት መንግስታት ንግግራቸው በፊት ለሲንን ኢንተርቪው ሰጥተው ነበረ ምንድን ያሉት ሂዝቦላ ካኖት ስታንድ አሎን አጌንስት እስራኤል ያሉት እስራኤል ማነው ሄዝቦላ ብቻውን እስራኤልን አይችልም ማለት ነው ይህን እሳቸው በግልጽ አስቀምጠዋል ስለዚህም አሉ እሳቸው አሁን ግልጽ ነው ሄዝቦላ ኢራንን ተኩሽ እንጂ ሲል አልቻልኩም ነው ስለዚህ እሳቸው ይህን ያረጋግጠዋል ህዝቦላ እስራኤል ፊት ብቻውን ሊቆም አይችልም አይቻለውም ከባድ ነው ብለው ተናግረዋል ሰ ምንድነ መፍትሄ ለሚለው እሳቸው አለም አቀፉ ማህበረሰብ ሊባኖስ ወደ ጋዛ እንድትቀየር መፍቀድ የለበትም በማለት አለም አቀፉ ማህበረሰብ አንዳሽ ነገር እንዲያደርግ ጠይቋል አሁን አለም አቀፉ ማህበረሰብ ማድረግ የሚችለው ምንድነው ቅድም እንዳልኩ በዲፕሎማሲያዊ መንገድ ሲደረግ የነበረውን ጥረት ለምሳሌ ይሄ ነው እንግዲህ ያለ ሁኔታ ይሄ ነው ስለዚህ ከጎን የመቆም የመቀላቀል ሀሳብ እንደሌለ ያረጋግጣል ማለት ነው ሪል አስቸጋሪ ነው እንግዲህ እንደነገርኩ ከቴራን በኩል መላሽ ተሰጣቸው ብሎ አክሲዮም ኒውስ ሳይት አክሲዮ ኒውስ ሳይት የገለጸው አሁን ያልኩን ነው ፕሬዚደንታችን ታይሚንግ ኖት ራይት ፎር ኢንተርቬንሽን ምክንያቱም ፕሬሽኪያ ኒውዮርክ ነው ያሉት የሚል ነው ስለዚህ እሳቸው ወደ ሀገራቸው ሲገቡ ሊከተል የሚችለው ነገር እናያለን በስካሁኑ ግጭት 6ስሁ ግጭት 6ሰዎች ሞተዋል እስራኤል እንደምትለው ብዙዎቹ የህዝቦላ አባላት ናቸው ነው የምትለው ከነዚህ ውስጥ ግን ሀምሳ ህጻናትና ወደ መቶ ከሀምሳ በላይ የሆኑ የመጡት ህጻናት ወደ መቶ የሚሆኑ ደግሞ ሴቶች ናቸው በማያጠራት ሁኔታ ሰላማዊ ሰዎች ናቸው ከግማሽ ቅድም እንዳልኩ ከግማሽ ሚሊዮን በላይ ነዋሪ ቀይውለቆ ለቆ ወጥቷል እና የሀገሪቱ መንገዶች በሙሉ ወደ ቤት ቤት ተጨናንቀዋል ስለዚህ ሰዎች መንገድ ላይ እያደሩም ጭምር ነው እና በተለያዩ በተለያዩ የትምህርት ቤቶች ቅጥር ግቢዎች ውስጥና የትምህርት ክፍሎች ውስጥ ነው ሰዎች የሚኖሩት የተለያዩ ዓለም አቀፍ ድርጅቶች ይንቀሳቀሳሉ በአጠቃላይ ያለ ሁኔታ ዛሬም የእስራኤል ድብደባ ቀጥሏል ትናንትም እንደዚሁ ተካሂዷል 1835 ሰዎች መቁሰላቸውን ነው የጤና ጥበቃ ሚኒስቴር መስሪያ ቤቱ አስታውቋል የሊባኖስ ስለዚህ የሊባኖስ የህክምና ተቋማት ያለባቸውን ጫና ማሰብ ትችላለን በነዛ በሁለት በፔጀር እና በወኪቶኪ ጥቃት ምክንያት ከሶስት ሺህ በላይ ሰው ነው ይቆሰነው የህክምና በሚያስፈልገው ሁኔታ ማለት ነው ከዛ በኋላ ደግሞ ላሁን 1835 ሰዎች ደግሞ ቁስለኞች ናቸው እነዚህ የክብና እርዳታ የሚያስፈልጉቸው ናቸው እንደውም በመንገድ ላይ ሁሉ የሬሳ መያዣ ፍሪጅ ያላቸው መኪናዎች አሉ እነሱ ሁሉ ያስፈልጉበት ሁኔታ ነው ሰዎች በተለያየ መንገድ እየሞቱ ማለት ነው ይህንን ስትመለከት ጦርነቱ ባለበት እንዲገታ ተስፋ ታደርጋለ ይህን ሊገታ የሚችለው አንዱ ነገር እንግዲህ ምናልባት ራሷ አንዱ ኢራን ማን ነው ተጠይቀው ነበረ በነገራችን ላይ የኢራኑ ፕሬዚደንት ሴኔ የጠየቃቸው ምንድን ነው ህዝቦላን ተው ማለት አይችሉም ወይ የሚል ነው ህዝቦላን ተኩስ ማቆሙ ላይ መተኮሱ አንዱ ነገር ነው ከዛ በኋላ ደግሞ በተለይ የአሜሪካ ልዩ መልእክተኛ ዎች ነው የሚባሉት ብዙ ብዙ ጥረት አድርገዋል። ፈረንሳይን ብዙ ጥረት አድርጋለች። ቢያንስ ይህን ነገር ለማቆም በእናንተ በኩል ይህን ማድረግ ይችላሉ የሚለው ጥያቄ ሲመልሱ ነው ሄዝቦላ ብቻውን እስራኤልን መቋቋም አይችልም አለም አቀፍ ማህበረሰብ ጣልቃ መግባት አለ ብለው አለፉት ይህን ከመመለስ ጥያቄ ካለ ሌላ ሌላ ጥያቄ የለኝም ይህ ከአለምነህ እንስማ ፕሮግራማችን ነው ከአለምነህ እንስማ የዛሬ ፕሮግራማችን ይህንን ይመስላል ውድ አድማጭ ተመልካቾቻችን ፕሮግራማችንን ከወደዳችሁት ሰብስክራይብ ላይክ ሼር እንደዚሁም ደግሞ ሱፐር ታንክስ በመግባት ልታበረታቱን ትችላላችሁ መልካም ጊዜ ከራምታ አልፎ ጎ ሲቀድ መስከረም ሲጠባ በአዲስ አመት በአዲስ ተስፋ ዘመን በዘመን ሲተካ ዘመድ ከዘመዱ ሲጠያየቅ አገሩን የናፍቀው የወንዜው ልጅ ከወደ ባር ሲሰባሰብ እኛ ምሰሶ ተክለን ምሰሶ ሆነ ልናገለግለው ቀርበናል ፒላር ሪል ስቴት ማርኬቲንግ በሪል ስቴት ኮንሰልቲንግ ሰፊ ሙያ ክሎትና እናውቀት ላብ ስልናገለግለው ተዘጋጅተናል እንደ ፍላጎቱ መጠን በተመጣጣኝ ዋጋ ይዘን ለት መጥተናል በመሀል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁ ከ155 እስከ 214 ካሬ የተናጠል ካርታ ያላቸው በ50 በመቶ ቅድመ ክፍያ ሳር ቤት ከካናዳ ኤምባሲ አጠገብ 8 በመቶ ግንባታቸው የተጠናቀቁ ከ65 ካሬ ጀምሮ በ10 በመቶ ቅድሚያ ክፍያ በሲኤምሲ መሪ አያት የመኖሪያ መንደር በመጠናቀቅ ላይ ና በግንባታ ላይ ያሉ የአዲስ ዓመት 50 በመቶ ቅናሽ የተደረገባቸው በካሬ ከ79 ጀምሮ ከ60 እስከ 150 ካሬ 4478 ብር ቅድ መክፍያ ጀምሮ በሽያጭ ላይ ነን ለበለጠ መረጃ አትራሻችን ሴምስ ሚካኤል ቤተክርስቲያን አጠገብ ጉጅ ህንፃ ስድስተኛ ፎቅ ስልክ 0947 0222 ፒላር ማርኬቲንግ እንኳን ለብርሃን መስቀሉ በሰላም አደረሳችሁ መልካም ዜና ነው የእኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ አድርጉና የበለጠ ትርፋማ ይሁን ይለውታል። በኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ ሂሳብ ከብር 100 ሺስ ከብር 1 ሚሊዮን ሲቆጥቡ 15 በመቶ ወለድ ያገኛሉ ከብር 1 ሚሊዮን እስከ ብር 5 ሚሊዮን ሲቆጥቡ እያደገ የሚመጣ ላቅ ያለ ወለድ ያገኛሉ በልዩ ስምምነት ደግሞ ከብር 5 ሚሊዮን ከሚሊዮን በላይ ሲቆጥሩ ጠቀም ዳጎስ ያለወልድ ያገኛሉ ቀዳሜና ውድን ጨምሮ በሳምንት ሰባት ቀናት ከጠዋቱ ሁለት ሰዓት እስከ ምሽቱ ሁለት ሰዓት ድረስ ደንበኞቻችን እናገለግላለን አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ነው የበለጠ መረጃ 0960 50 13 የኛ ማይክሮፋይናንስ አክሲዮን ማህበር የእኛ ለሁሉም መልካም በዓል